እርሶ ስንት ቆንጆ ቆንጆ ሴቶች ያሉ እዚህ ሀገር? ለምንድነው የውጭ ዜጋ ያገቡት? እንግዲህ ጥያቄ ጥሩ ጥያቄ አይደለም። እርሶ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር የምሁራን ውይይት በነበረበት በአዲስ አበባ ዩኒቨርሲቲ ውስጥ ሲወያዩ አንድ ነገር አንስተው ነበር። አማራ የሚባል ነገር የለም አራዳ ነው ያለው ብለዋል። እኔ ወሬቻ መስጋና ነው ብዬ አላውቅም። ብዙ ሰዎች አዋቂ ነን ለመባል እየዞሩ ይሄ ኦሮሞ መስጋና የሚያቀርብበት ነው፣ ኦሮሞ እንዲህ የሚያደርግበት ነው። ማንም ጠይቆ ነው መስጋና ነው ብሎ የነገራቸው። ክርስትና በደረሰበት ሁሉ ሌሎች ነገሮችን እየደመሰሰ ሌሎች ነገሮችን በሙሉ ያ ለምሳሌ ሮምን ብንመለከት ሮም ታሪክ የክርስትና ታሪክ አልነበራትም። ከኢየሱስ ክርስቶስ በፊት ሌላ ስርዓት የሚከተሉ ሌላ ያምልኮ ነገር የነበራቸው ናቸው። ግሪክም እንደዛው ናት። ከአማራ ጋር ከሚገናኝ ክርስትና በባህሪው የመጣበት መንገድ ይሄዳል ወይ ብሎ ማሰብ አይቻልም ወይ? ዶክተር እኔ ኢትዮጵያ ከጅምጅምራ ጀምራ እስከዛሬም በወታደር ነው የምትገዛው። አጤ ምንልኮ ወታደር ነው። ሂ ወዝ ኤ ዋርሎርድ ወታደር መሪ ነው። ከዛ በኋላ ጃኖይ ናቸው የመጡት። ጃኖይ ወታደር ናቸው፣ ፊልድ ማርሻል ነው የሚባለው ሰውዬው። እና አለባበሱን አይተሻል? ባህር ኃይል ሲሄድ የእንግሊዝ የባህር ኃይል ዩኒፎርም ነው የሚለብሰው። ደርግ ኔክድ ወታደር ነው። ወያኔ የምትይው ወታደር ነው። መለስ ዜናዊ እኮ የጎሪላ አርሚ መሪ ነው። ኢትዮጵያ ከመጀመሪያ እስከ መጨረሻ እስከ ዛሬ በወታደር ነው የምትመራው። እርስዎ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር። ምንድነው ድምር?